ሮድነት ከኛ አቅም በላይ ነው እና ምን መቋቋም አልቻለም ባለ ነገር እንኳን ምን ፈልገውና በተመጣጣኝ ዋጋ ማግኘት አልቻለም የአዲስ አበባ ከተማ አስተዳደር ቀን ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ሄዶ ነዋሪዎችን እያስጨነቀ ያለውን የኑሮ ውድነት ለማረጋጋት 500 ሚሊዮን ብር መድቦ በተለያዩ ሸማች ህብረት ስራ ማህበራት ሱቆች የግብርና ምርቶችን ጨምሮ የተለያዩ ሸቀጣ ሸቀጦች እንዲቀርቡ ስራ መጀመሩ ይታወቃል በዛሬው ፋና 9 በተለያዩ ሸማች ህብረት ስራ ማህበራት ሱቆች ላይ ተዘዋውረን እነዚህ የተጀመሩ ስራዎች ምን ያህል ለውጥ እያመጡ ነው የሚለውን ልናስቃኛቸው ወደናል አብራችሁን ቆዩ የአዲስ አበባ ከተማ አስተዳደር ከጊዜ ወደ ጊዜ እየናረ የመጣውን የኑሮ ውድነት ለማቃለል በከተማ አስተዳደሩ ስር ለሚገኙ አስር ሸማች ህብረት ስራ ዩኒኖች ከመደበው አምስት መቶ ሚሊዮን ብር ተዘዋሪ ፈንድ ውስጥ በመጀመሪያው ዙር በደረሳቸው ሰላሳ ሚሊዮን ብር ከሰባት ሺህ ኩንታል በላይ ጽፍና ከ ሺህ ሰባት መቶ በላይ የስንዴ ዱቄት በማስገባት ለነዋሪዎች እንዲደርስ እያደረጉ መሆኑን የሚያነሱት በኮልፌ ቀራኒዮ የምዕራብ ዩኒን ቦርድ ጸሐፊ አቶ ተስፋዬ ሀይሌ ናቸው ከከተማ አስተዳደሩ 500 ሚሊዮን ከተመደበው የመጀመሪያ ዙር 300 ሚሊዮን ውስጥ 30 ሚሊዮን ብር ደርሶናል በዚህ በአጠቃላይ 7483 ኩምታል የተለያየው አይነት ጤፎችን 1782 ኩምታል ዱቄት አስገብተናል ይህም ወደ ገንዘብ ሲሰላ ከ36 ሚሊዮን ብር በላይ ግብይት አንድ ወር ባልሞላ ጊዜ ውስጥ በማድረግ በስራችን ላሉ 23 ሸማቾችም መሰረታዊ ማህበራት በ15 ወረዳ የአቅርቦት ችግር እንዳይኖር አድርገናል ይህ ዩኒንም በክፍለ ከተማው በ15 ወረዳዎች ላይ ላሉ ከ20 በላይ ሸማሽ መሰረታዊ ማህበራትም በስራቸው ላሉ 141 ሱቆች የሚያከፋፍሉት ዋና ዋና የግብርና ምርቶችን ጨምሮ ፓስታ ሩዝ መኮሮኒና መሰል መሰረታዊ ፍጆታዎች እንዲቀርቡ እያደረገ መሆኑን ገልጿል ተመልካቾቻችን አሁን የምንገኘው በኮልፌ ቀራኒዮ ወረዳ 14 አዲስ ሸማች ህብረ ስራ ማህበር መጋዘን ውስጥ ነው በዚህ መጋዘን ውስጥ ምን ምን አቅርቦቶች ቀርበዋል በምን ሁኔታ ስለህብረተሰቡ እየደረሱ ነው የሚለውን ለመጠየቅ ወደናል የዛሬ አሁን እንደዚህ ምርት እናስገባለን ብንል እንኳን ስድስት መቶ ሰባት መቶ ኩንታል ማስገባት ቀርቶ መቶ ሁለት መቶ የማናገኝበት ሁኔታዎች ነበሩ እየፈለግ ነው ያህል እየወሰን ነው ያለ ነው ና ስለዚህ የህዝቡን ፍላጎት በማርካቱ ረገድ ከፍተኛ ልዩነት ነው ያለው ማለት ይቻላል የገንዘብ ድጎማ መደረግ መጀመሩም ከመሰል ተመሳሳይ ወቅት ጋር ሲነጻጸር ሸማሽ ማህበራት በበቂ መጠን ምርቶችን ለነዋሪዎች እንዲያቀርቡ ትልቅ አቅም የፈጠረላቸው መሆኑን የሚያነሱት የቦርዱ ጸሐፊ ይህ ደግሞ ገቢያውን ለማረጋጋት ድርሻው ትልቅ ነው ይላሉ ይህ ገንዘብ ከከተማ አስተዳደሩ መፈቀዱ አቅርቦት በከፍተኛ ደረጃ እንዲሻሻል አድርጓል ምክንያቱም እዚህ ወረዳ ላይ ብቻ እዚህ ሸማሽ ማህበር ላይ ያቀረብነውን ጤፍ ብቻ ብናሰላ 37 ሚሊዮን ነው ቀደም ስል ይሄ ገንዘብ ባይሰጠን ለዚህ መሰረታዊ ማህበር ብቻ የ3 ነጥ 7 ሚሊዮን ጤፍ አቅርቦት ማቅረብ አንችልም ገንዘቡ ተጨማሪ አቅምና ጉልበት ሰጥቶናል ማለት ነው በዩኒዮኖቹ አማካኝነት ተገዝተው እየቀረቡ ያሉ ምርቶችም በበቂ መጠን በሸማች ህብረት ስራ ማህበራት ሱቆችና ወፍጮ ቤቶች አማካኝነት ለነዋሪዎች እንዲደርሱ እየተደረገ መሆኑ የተገለጸ ሲሆን ምልከታ ባደረግንበት የአስኮ አዲስ ሸማች ማህበር ወፍጮ ቤትም በቂ የጤፍ አቅርቦት መኖሩን ለመታዘብ ችለናል የተለያዩ ጤፎች አሏል ዱቄት ደግሞ 3454 ነው የምንሸጠው ጤፍ ደግሞ ከ44 ከ7 አንደኛው ነጭ ቀይ ጤፍ ሰላሳ ሰባት ከሀያ ሰርገኛ አባሶስት አርባ ሁለት ምልከታ ባደረግንበት ሸማች ህብረት ስራ ማህበር ያገኘናቸው ተጠቃሚዎችም በሸማች ህብረት ስራ ማህበራት ላይ የግብርና ምርቶችን ጨምሮ የተለያዩ የኢንዱስትሪ ምርቶችን እያገኙ መሆኑን ገልጸዋል የምንጠቀመው ያው ሳሙና አለ ስኳር አለ ጥቃቅን የሱቅ እቃዎች አሉ እንጠቀማለን ውስጡ ቤቱም ጤፍ ይቀርባል እንጠቀማለን ስኳር አለ ሳሙን አለ ጤፍ አለ የተለያዩ ነገሮች አሉ ይህ በመጀመሪያው ዙር ለሸማች ህብረት ስራ ዩኒኖች የተሰጠው ገንዘብም ለስምንት ወራት የሚያገለግል መሆኑን ያነሱት የቦርዱ ጸሐፊ የዩኒኖቹ አፈጻጸም የተገመገመ ቀጣይነቱ የሚቀጥል መሆኑን ገልጸው ምርቶቹም በበቂ ሁኔታና በተመጣጣኝ ዋጋ ለነዋሪዎች ለማድረስም በጀመሩት አግባብ በትኩረት እንደሚሰሩ ነው የሚያነሱት ሰላሳ ሚሊዮኖ የተሰጠን እስከ ጥቅም ሰላሳ ነው ለስምንት ወር አገልግሎት ማለት ነው ከስምንት ወር በኋላ እንትን ያደርጋል ሪቮልቭ ያረጋል ማለት ነው ይሄ ገንዘብ አሁን ሁለተኛው ዙር ደግሞ ሁለት መቶ ሚሊዮን ለመለቀቅ የከተማ አስተዳደሩ ከአዲስ አበባ ህብረት ኤጀንሲ ጋር በጥናት ላይ ነው ያለው በአፈጻጸማችን ማለት ነው ስርጭታችንን በሀያ ሀያ ቀን የመገምገሚያ ፎርም አዘጋጅተናል መሰረታዊ ማህበራት ላይ የሰጠናቸው ምርቶች አሉ በሰጠናቸው ጊዜዎች ምን ያህል ሸጠዋል የሸጡትን ገንዘብ ደግሞ ወደ ዩኔኑ ምን ያህል መልሷል በ ቀን የሶስት ወር ግሬስ ፔሪድ ስላለን ብድር የመመለሻ ጊዜ እኛ ደግሞ በሁለት ወር የሰጠናቸው ማህበሮች ገምግመን የሸጡትን ልክ ወደ ዩኔኑ ገቢ እንዲያደረጉና ሶስተኛ ዙር ላይ እንዴት ተጨማሪ አቅርቦት ማምጣት እንዳለብን እየሰራ እንገኛለን